ጂንካ ዩኒቨርሲቲ በኢትዮጵያ ዩኒቨርሲቲዎች ታሪክ በ2008 ዓመተ ምህረት በሚኒስትሮች ምክር ቤት ጸድቀው አራተኛ ተውልድ ተብለው ከተመሰረቱ 14ቱ ዩኒቨርሲቲዎች አንዱ ነው። ዩኒቨርሲቲው ከ2008 እስከ 2010 ዓመተ ምህረት ድረስ የግንባታ ስራውን አጠናቆ በ2010 ዓመተ ምህረት አጋማሽ ተማሪዎችን ተቀብሎ ማስተማር ጀምሯል። ዩኒቨርሲቲው ለማሃል አገር ሩቅ በሆነው ደቡብ ኦሞ ዞን ጂንካ ከተማ መከፈቱ ለአካባቢው ማህበረሰብ ትልቅ ትርጉም ነበረው። እንደምታዩት ደቡብ ኦሞ ዞን ውስጥ ነው ያለነው። ጂንካ ከተማ ላይ ነው ያለው ይሄ። ከዚህ በኋላ በቅርበት አለ የምንለው ዩኒቨርሲቲ የአርባ ምንጭ ዩኒቨርሲቲ ነው። እዚህ አካባቢ ብዙ ማህበረሰብ አለ። ደቡብ ኦሞ ዞን ራሱ በጣም ብቻውን ሰፊ ዞን ነው። በቅርቡ ደግሞ ልዩ ወረዳዎችና ሌሎች ዞኖች አሉ ከአርባ ምንጭ ወደዚህ ያሉት ማለት። አርባ ምንጭ ብቻውን ይሄን መሸፈን አይችልም። እንደ ኢትዮጵያ ህዝብ ደግሞ ደቡብ ኦሞ አካባቢ ያሉ ህዝቦች መማር ይፈልጋሉ፣ ማደግ ይፈልጋሉ፣ መበልጸግ ይፈልጋሉ። ይሄ ዩኒቨርሲቲ ሳይጠሩት የመጣ አይደለም። ሳይፈልጉት ብዙ ፍለጋ ተካሂዶ ውጣ ውረድ ተካሂዶበት ከብዙ ድካም በኋላ የመጣ ነው። ወላጆች እኛ ነን ችግራችንን የምናውቀው። ልጆች ማስተማር ቀላል ነገር አይደለም። ማስተማር ብቻ አይደለም፣ ፍሬ ማብቃት ቀላል አይደለም። እና ከዚህ እንኳን ዩኒቨርሲቲ ቀርቶ በቂ ትምህርት ቤት ባልነበረበት ቦታ ልጆቻችንን ሩቅ አገር የላክ ነበር የምናስተምረው። ይሄ ከመጣ ግን ስንቃችንም አረፈ፣ ልባችንም አረፈ፣ ሀሳቡም አረፈ። እንኳን እዚህ አካባቢ ቀርቶ አሁን ከሌላ ቦታ የሚመጡ ብዙ ተማሪዎች ናቸው በዚህ ትምህርት ቤት ሰልጥነው የወጡት። ከናዝሬት ወይም አዳማ ነው የመጣሁትኝ። ጂንካ ዩኒቨርሲቲ ውስጥ ሶስተኛ ዓመት ተማሪ ነኝ፣ ማለትም ዘንድሮ ተመራቂ ነኝ። ማጠናው እንግሊዝኛ ቋንቋና ስነ ጽሁፍ ነው። እውነት ለመናገር ጂንካ የሚባል ሀገር እንዳለ ራሱ አላውቅም ነበር። ያው ኢንተርኔት ላይም እንዳየሁትኝ የሆነ ትንሽ ገጽታው ጥሩ አይደለም፣ ማለት የሆነ የሚከብድ ሀገር ነው የሚመስለው። ስለ ጂንካ የሚያውቅ ሰዎችንም አላጋጠሙኝም ነበር። ግን ያው ለመምጣት ዲሳይድ ካረኩኝ በኋላ ስመጣ ያየሁት ነገር የተለየ ነው። በጣም ደስ ይላል። ዛሬ ገብተሽ እንደሆነ ነገ ሁሉንም አባት እናት አድርገሽ ነው የምታገኘው። እዚህ ያለው ህብረተሰብም አንቺም እንደ ልጆቻቸው አይተው ነው የሚቀበሉት። ያለ ይሄ አካባቢ የሚገኝ አይደለም፣ የምታማርበት አይደለም። ብዙ መማር የምትችይበት ቦታ ነው። ሄደሽም ማስተማር የምትችይ ቦታ ነው። ከሄድሽ በኋላ ግን ናፍቆቱ አስገመጠሽም። እዛ የብሔረሰቡ ሁኔታ ምን እንደሚመስል ለማየትም ሄዱ ነበሩ። ሲመለሱ ግን ስንመጣ በጣም መሮን ነበር። አሁን ስንወጣ እያለቀስ ነው የምንሄደው። በጣም የሚያስደንቅ በጣም በጣም የሚገርም አካባቢ ነው ብሎ ተደንቀው ነው የሄዱት። የብዛ ባህል ባለቤት የሆኑ ህዝቦች ዋና ከተማ በሆነችው ጂንካ የሚገኘው ዩኒቨርሲቲ በአራት ኮሌጆች ውስጥ በሚገኙ 14 የትምህርት ክፍሎች 1095 ተማሪዎችን በመቀበል ነበር የመማር ማስተማር ስራውን የጀመረው። የመጀመሪያውን ተማሪዎች ማስመረቅ የነበረበት አምና ነበረ። በኮቪድ ምክንያት ማስመረቅ አልተቻለም። የባለፈው ጥር ላይ ጥር 15 2013 ላይ የመጀመሪያውን ያስገባቸውን የበኩር ልጆቹን በደማቅ ሁኔታ አስመርቋል። አሁን እንግዲህ ወደ አራት ባች ተማሪ ይዘናል ማለት ነው። ከ4000 በላይ ተማሪዎች ናቸው ያሉት። የሚመጡ ተማሪዎች ጨምሮ ማለት አሁን ሁለተኛ ዓመትና ሶስተኛ ዓመት ተማሪዎች 2077 ተማሪዎች ናቸው ያሉት። ከዛ ውጭ በተከታታይ ርቀት ደግሞ 1010 ተማሪዎች ነባሮች ናቸው። ቶታሊ 3000 ምናምን። አሁን ደግሞ 2500 ተማሪዎች ሰኔ 26 አካባቢ እንድንቀበል ከሚቀበሉ ዩኒቨርሲቲ አንደኛ። ስለዚህ የተማሪ ቁጥር ኦልሞስት ወደ 6000 አካባቢ ዩኒቨርሲቲ ተማሪ ነው አኮሞዴት ማድረግ እያሰብን ያለ ነው። ጂንካ ዩኒቨርሲቲ በቅርቡ ፕሬዝደንቱን ጨምሮ ሌሎችንም የማኔጅመንት አባላት በአዲስ እንዲቀየሩ አድርጓል። ይህም ከቀደሙት ጥሩውን ወርሰው የማይገቡትንም አሻሽለውና አዳዲስ ፈጠራዎችን ጨምረው በተቀናጀ መልኩ እንዲሰሩ አድርጓቸዋል።
ሊጠቀስ የሚችለው የመጀመሪያው የውስጥ አሰራር ነው። ምናያቸው ህንጻዎች ያማሩ ቢሆኑም የውስጥ አሰራር ሲስተም ወይም አሰራር ከሌለው አስቸጋሪ ነውና የውስጥ መመሪያዎች የውስጥ ህጎች ማውጣትና እነሱን መተግበር ግድ ይላል ማለት ነው። ወሳኙና የመጀመሪያው ስር ነው እሱ ነው። ቀጥሎ ያወጣናቸውን ህጎችን መሰረት አድርጎ ሰዎች እንዲገዙበት እንዲመሩበት ማድረግ ነው። በመማር ማስተማር በጣም አስፈላጊ የሆኑ ግብዓቶችን በተመለከተ በተለይ ላይብረሪ ጋር፣ መማሪያ ክላስ ጋር፣ መኝታ ጋር፣ ምግብ ካፍቴሪያ ክፍሎች ጋር፣ ከህክምና ከተለያዩ ነገሮች ጋር ያለው ተቆራኝተው የሚሄዱ ነገሮች ስለሆኑ በዚያ ዙሪያ ላይ ሰፊ ስራዎች እየተሰሩ ናቸው። ተሰጣጣቸው ደስ ይላል ማለት አሁን በኮሮናውም ሳቢያ ንክኪ እንዳይፈጠር በተለያየ ቴክኒክ ነው የተጠቀሙ ያስተማሩ ያሉት። ለምሳሌ በፊት ሃርድ ኮፒዎችን ምንወስድ ከሆነ አሁን ላይ ደግሞ በሶፍት ኮፒ ወይም ደግሞ ምናስገባቸው አሳይመንቶች ወይም ደግሞ ክላስ አሴስመንቶች በላስተማሪዎቻችን ቀጥታ በኢሜል አካውንታቸው እንድናደርስ በዛ ሜቶድ እየተጠቀሙ ነው እና በሚገባና እኛ ፈታ ብለን በሚንማርበት ሜቶድ ነው ያስተማሩ ያሉት። ለዛ ደስ ይላል። ዩኒቨርሲቲው ገና ረጅም እድሜ ያላስቆጠረ ቢሆንም ከቤተ መጻሕፍት ረገድ በርካታ መጻሕፍትን አሟልቷል። ከዚህ በተጨማሪም ዲጂታል በሆነ ቴክኖሎጂ ተማሪዎች መጻሕፍትን በቀላሉ አግኝተው እንዲያነቡ አድርጓል። ላይብረሪ ውስጥ ስትገቢው እንደ ምርጫሽ ነው ማለት ሃርድ ኮፒ መጻሕፍቶችን ማንበብ የሚፈልግ ተማሪ መጠቀም ይችላል። እንደገና የኢላይብረሪ ሲስተምም አላቸው። ፓስዋርዱም ግልጽ ነው፣ ሁሉም ያውቃል። ከፍተሽ መጠቀም ትችያለሽ ማለት እዚሁ ማግኘት የማትችያቸው መጻሕፎች ከኢንተርኔት ላይ በማውረድ መጠቀም ትችያለሽ። ለዛ ሃርድ ኮፒም ሶፍት ኮፒ መጻፍቶችንም እንጠቀማለን። ኤስአርኢ ዲጂታል ላይብረሪ ሲስተም ተማሪዎች የሚያስፈልጋቸውን መጻፍ በተፈለገው ጊዜና ቦታ ላይ ሆነው እጃቸው ላይ ባለ ስልክ አማካኝነት በቀላሉ እንዲያገኙ ያደርጋቸዋል። ይህም የወረቀት መጻፍትን እጥረት ይቀንሳል። ውድ የሆነ መጻፎቹን እዛ ላይ ለተማሪዎች አፕሎድ ተደርጎ ተማሪዎች ደግሞ ዳይሬክትሊ ከዛ ያ መጻፎች በሶፍት ኮፒ ማግኘት ይችላሉ። በዛው ደግሞ ምንድነው ሶፍት ኮፒ ለምሳሌ ሞጁሎች ከፍሬሽማኖች ለምሳሌ ዳይሬክትሊ የሆኑ እንትኖች ላያገኙ ይችላሉ። እሱ ደግሞ ምንድነው ከዲፓርትመንት መምህራኖች እዛ ሆነው ወደዚህ ለተማሪዎች አፕሎድ ማድረግ ይችላሉ። ያ ምንድነው ከተማሪ ከመምህራን ጋር የነበሩትን ኮንታክት ይቀንሳል ማለት ነው። ከዚህ እስከ ዶርም ድረስ ብዙ ሜጋባይት መሄድ የሚችል ማሽን ስለሆነ ተማሪ እዛ ዶርም ሆኖ በጉግል መጠቀም ያን መጽሐፍ ደግሞ ዳይሬክትሊ ማግኘት ይችላል። እዚህ ሳይመጣ ክላስ እየተማረ ያን መጽሐፍ እንደዚሁ በተመሳሳይ በስልኩ ማግኘት ይችላል። አስፈላጊ ከሆነ ደግሞ እዚህ መጥቶ በዲጂታል ላይብረሪ ውስጥ ገብቶ በኮምፒውተር ላይ ያን መጽሐፍ ደግሞ በተመሳሳይ ማግኘት ይችላል። ዳውንሎድ አድርጎ ደግሞ በፍላሹም ወይም በስልኩ ይዞ መሄድ ይችላል። ካኖቬት ቴክኖሎጂ ነው የሚባለው። በራሱ አራት ሰርቨሮች አሉት። እንደገና ተጨማሪ ደግሞ የዚህ የሬጅስትረር ሲስተሙን የሚቆጣጠርልን ደግሞ ሌላ ራሱን ችሎ ሰርቨር አለን። ሙሉ ለሙሉ የግቢውን አሁን ባለን የተማሪ ቁጥር፣ የአስተዳደር ሰራተኛ ቁጥር ጋር ሙሉ ለሙሉ በዋየርም በዋየርለስም ትክክለኛ የሆነ ኔትወርክ እየሰጠን ነው። መንግስትም በጀተው በጀት ትንሽ ቢሆንም እኛ እንግዲህ እየተቻለን አቅል በዲኮማም በተቋማችን በዲኮማም እያረግን ተማሪዎችን የሚበሉት ምግብ ጤናማ የሚበሉት ምግብ ንጹህ እንዲሆን አቅርቦቱም ጤናማና ንጹህ እንዲሆን በተለይ ኮቪድ-19ን ፕሮቶኮል በተከተለ መልኩ የእጅ መታጠቢያ ሁላ ምግብ የሚወስዱበት ቤንች ሁላ ሁሉም አድቫንስድ በሆነ የአውቶሜሽን ስራዎች እየሰሩ ናቸው። ፕሮግራሞችን ተማሪ ያውቃል። በሚመገባቸው ፕሮግራሞች ተከትለን እንመገባለን። ያው ችግሮች እንኳ የሉም እስካሁን ያየናቸው የጎላ በምግብ ጉዳይ፣ ግን አንዳንድ ችግሮች ቢነሳ በጣም ተቀራርበን ስለሆነ ከሰራተኞችም ጋር ካሉት አካላትም ጋር በቅርብ ነው ሁሉን ነገር የምንፈታው። እንደ ዩኒቨርሲቲ ደግሞ አንጻር ስታዩ አሪፍ ነው፣ ጠግበን እንበላለን። የምግቡም ስብጥር አሪፍ ነው። በሳምንት 3 ቀን እቤትሽን ብትሆኚ ስጋ ትበይ፣ በሳምንት 3 ቀን ስጋ እንበላለን። እግዚአብሔር ይመስገን ጥሩ ነው።
ዩኒቨርሲቲው የተማሪዎችን አገልግሎት የበለጠ ለማዘመን በማሰብ በመመገቢያ ካፌያቸው የሚገኙ ማብሰያ ቁሳቁሶችንና የንጽህና መስጫ ሂደቶችን በአዲስ ማሽኖች እንዲቀየሩ አድርጓል። ማሽኖቹ በቅርብ ነው ገቡ። ኢንስቶሌሽኑ ባለፈው ሳምንት ነው አለቀው። እንግዲህ አሰልጣኞች ስልጠና ለሰራተኞች እየተሰጠ ነው። ማሽኖቹ የወጥ መስሪያዎቹ ወደ ስራ ገብቷል። የእቃዎቹ ማጠቢያ ራሱ በማሽን ነው የሚታጠበው። ወጥ ይሰራል፣ እንጀራ ይጋገራል። እነዚህ ነገሮች ኤነርጂ ይፈልጋሉ። ብዙ ጊዜ ኤነርጂዎች እንግዲህ ከእንጨት ጋር ተያያዘ ነው የሚመስለው እና እሱ መቆም አለበት። እንደ ዩኒቨርሲቲ ደግሞ የተሻለ የተፈጥሮ አካባቢ እንዲኖረን እያስተማርን፣ በሌላ ከጀርባ ደግሞ እንደዚህ አይነት ነገሮችን መስራት ስለማይጠበቅብን የተጀማመሩ ግን ያላለቁ ስራዎች ነበሩና እዛ ጋር ምናልባት እንዳያችሁት የተማሪን አገልግሎት ማዘመን ያስፈልጋል። ማሽኖቹ በጣም ስራውን ያቀላል። ወጥ ማኑዋል የምሰራው በማሽን ሲሰራ ብዙውን ወጥ በአንድ መስራት ይቻላል። የሻይ ማፍያው ራሱ አይታችሁ እንደ 500 ሊትር ሻይ ነው በአንድ ማፍላት የሚችለው እና ሰዓትም ጉልበትም ሁሉም ነገር ቆጥቦልናል። ዶርሚተሪ ለተማሪዎች ምቹ በሆነ በተለይ አሁንም በኮቪድ በረድ ውስጥ እንናለ ነው። በተማሪዎች በተመቸ መልክ መጀመሪያ 6 ይዘ ነበረው በግማሽ ተቀንሶ የኮቪድ ፕሮቶኮሉን መስራት የምንችላቸው የኮቪድ ፕሮቶኮሉን አፕላይ ለማድረግ የተማሪን ፍላጎት ባገናዘበ መልኩ እየሰራን ነው። ዩኒቨርሲቲው ውሳኔ ሰጥቶበት አጠናክሮ ወደ ስራ ሊገባ ከተዘጋጀበት ጉዳይ አንዱ ደግሞ ዋን ካርድ ሲስተም ነው። ዋን ካርድ ሲስተም ተማሪዎች በግቢው በሚኖራቸው ቆይታ የሚፈልጉትን አገልግሎት በቀላሉ እንዲያገኙ የሚያስችል መቆጣጠሪያ ከመሆኑም ባለፈ ለውስጥ ሰራተኞች የስራ ጫና ይቀንሳል። ቀደም ብሎ ነበር ያለን፣ ነገር ግን ውጤታማነቱ ላይ ጥያቄ ስለነበረ ማሻሻል ነበረብን። ስለዚህ በአጭር ጊዜ ውስጥ ሂደቱን ማስኬድ ነበረብን። አሁን አልቋል። ተማሪዎቻችን የሚመረቁት በዚህ ሲስተም ነው። አዲሶቹም የሚገቡት በዚህ ሲስተም ነው። ዶርሚተሪዎችን የምንመድበው በዚህ ሲስተም ነው። ከካፍቴሪያና ከላይብሬሪ ጋር የምናገናኛለን። በየሰዓቱ ካርድ እያየ መታወቂያ እያየ ከሚያስገባ ይልቅ ሲስተሙ በራሱ ጊዜ እያየ እየፈተሸ የሚመልሰውን እየመለሰ የሚሄድ አይነት ሲስተም ነው እና በጣም ጥሩ ሊባል የሚችሉ ናቸው። ጂንካ ዩኒቨርሲቲ የመማር ማስተማር ስራ የጀመረባቸውን 14 የመጀመሪያ ዲግሪ የትምህርት ፕሮግራሞች ወደ 24 በማሳደግ እያስተማረ ይገኛል። በቀጣይ ዓመት ደግሞ ሌሎችንም የትምህርት ፕሮግራሞች በመክፈት ቁጥሩን ወደ 30 ለማሳደግ ዝግጅቶችን አጠናቋል። ከጤና ጋር ተገናኙ ሌሎች ፕሮግራሞች አሉን። እነሱንም የሚቀጥለው ዓመት እንጨምራለን። በዛ በተጨማሪ ደግሞ ይሄ ማህበረሰብ ከአካባቢ በጣም የራቀ ነው። ከመሀል ከተማ ራቅ ያለ ነውና የሳምንት መጨረሻንም ክረምትንም ሌሎችንም ትምህርቶች የማግኘት እድሉ በጣም ጠባብ። ስለዚህ ለዚህ አካባቢ ማህበረሰብ የትምህርት ተደራሽነት የመስራት አንዱ ዩኒቨርሲቲ ስራው ነው። ግብርና፣ ምጣኔ ሀብት፣ በዴቨሎፕመንት ኢኮኖሚክስ፣ በአካውንቲንግ ኤንድ ፋይናንስ፣ ማስተር ኦፍ ቢዝነስ አድሚኒስትሬሽን፣ ሌላው አኒማል ፕሮዳክሽን፣ ፊዚክስ አንድ ሶሻል አንትሮፖሎጂ ሰባት ናቸው እና በእነዚህ በ2014 ሁለተኛ ዲግሪ ፕሮግራም ለመጀመር ቅድመ ዝግጅቶችን እያደረግን ነው ያለነው። በእርግጠኝነት ያሉት ተማሪዎቻችን ግቢዎችንን ይወዳሉ ብለን ነው የምናምነው። አራተኛ ዓመታችን ይዘናል። አገር ውስጥ በነበሩ የተወሰኑ አለመረጋጋቶች ጂንካ ዩኒቨርሲቲ እድለኛ ነበር። የተለየ የጸጥታ ችግር አላጋጠመውም። ለዚህም ደግሞ የቀድሞ ማናጅመንትን ማመስገን ያስፈልጋል። በተለይ አምና ላይ ትንሽ ያስጠላ ነበር ዩኒቨርሲቲዎች ላይ የተፈጠረው የጸጥታ ጉዳይ። እዚህም ትንሽ ነገር ሊሞከር ነበረ፣ ግን የወሰዱት እርምጃ በጣም የሚያስደንቅ ነው።
ማለት ከስሩ ነበር በጣም ብዙ ነገሮችን ኢቭን ሲረብሹ የነበሩ ተማሪዎችን እስከማባረር ድረስ ነበር የተደረሰው ማለት ያ ደግሞ ለሰላም ምን ያክል ቦታ እንደሚሰጡ ነው የሚያሳየው እና በሰላም ትምርታችን እንድንጨርስ ስላደረጉ ያው እናመሰግናለን በሁሉም ተማሪ ሰው ማለት ነው በአፍሪካ ደረጃ የተሸለመ ዩኒቨርሲቲ ነው ግቢ ቀላል ግቢ አይደለም በሰላም ሁኔታ እየሰራ ያለው ስራ ማለት ነው ትልቅ እንትም ብዬ ማምነው ጂንካ በእንደ ከተማ ማለት ነው ራሱን የቻለ የሰላም ሁኔታ ምንም ጥያቄ ውስጥ የማይገባ ነው ከዛ በመቀጠል ለዛ ደግሞ ለዩኒቨርሲቲ ትልቅ እድል ፈጥሮለታል ዩኒቨርሲቲ ውስጥ ላይ የጎላ ነገር የለም ሁሉም ተማሪ በቃ ክሎዝድ ሆኖ እርስ በርስ እየተወያየን እየተነጋገርን የሚገርመው መጀመሪያ አመት እንደመጣን እንደመጀመሪያ አመት ተማሪዎች አልነበርንም እዚህ በፊት እንደሚተዋወቁ ተማሪ ማታ ላይ የጥናት ፕሮግራም ነበር ራሳችንም የምንመረው ሌሎች ልጆችንም ጎበዝ ተማሪዎች ከየክላስ ይመረጡና ማታ የእርስ በርስ የመረዳዳት ፕሮግራም እናደርግ ነበር መምህራን የተለያዩ ማቴሪያሎች ድጋፍ ያደርጉልናል በዛ መልኩ ስለሆነ እስካሁን እኛ ጋር እንደ ግቢ ምንም የጸጥታ ስጋት ይኖራል ለወደፊትም አይኖርም የኛ ተማሪዎች ለዩኒቨርሲቲያችን አምባሳደሮቻችን ናቸው ባለፈው 874 አካባቢ ተማሪን አስመርቀናል 874 አምባሳደር ሊከናል ማለት ነው ተማሪዎቻችን ያሳዩትን የመልካም ስነምግባር እንዲቀጥሉበትና ሄደው በሚሰሩበት በሚቀጠሩበት ይህንኑ መልካም ምግባራቸውን እንዲያሳዩ በዩኒቨርሲቲ ውስጥ የሚገኘው የመረመረና ማህበረሰብ አገልግሎት ዘርፍ በአካባቢ በሚገኘው ብዝሃ ባህልና ብዝሃ ህይወት ላይ የዳሰሳ ጥናት እያደረገ ማህበራዊ ችግሮችን እየፈታ ይገኛል። የተለያዩ ስልጠናዎችንም ይሰጣል። ደቡብ ኦሞ ዞን እንግዲህ እንደምታውቁት ብዙ በብዝሃ ባህል ያለበት የዛን ያህል ደግሞ ብዝሃ ህይወት ወይም ባዮዳይቨርሲቲ የምንለው ነገሮችን የያዘ እንደዚህም ደግሞ በአግሪ ቢዝነስና በአኒማል ፕሮዳክሽንና ፊሸሪ በነኚ የትኩረት መስኮች በተለያዩ የምርምር ርዕሶች መምህራን ሊሳተፉ እናደርጋለን። ለን የነኛ ምርምሮች እንግዲህ አንዳንዶቹ ግራንድ ሪሰርች ቲምስ የሚባሉ አሉ። እንደ ቴማቲክ ሪሰርቾች ናቸው። እስከ 2-3 አመት ድረስ የሚሰሩ በግሩፕ ከተለያዩ ዲፓርትመንቶችም ሊሆን ይችላል። አንዳንዶቹ ደግሞ በአንድ አመት የሚያልቁ አኑዋል ሪሰርቾች አሉ። እና ያንን ነው ብዙ ጊዜ መምህራኖቻችን የሚሰሩት እንግዲህ ይሄ በጣም አዲስ ዩኒቨርሲቲ ነው ገና 3 አመቱ ነው እስካሁን ግን ጥሩ እንቅስቃሴ ያለ ለማለት ያስደፍራል ዘፉ አረንጓዴ ልማትንና አካባቢን ከመጠበቅ አንጻር ከሚሰራቸው ስራዎች አንዱ ችግኝ የማፍላት ስራ ነው ችግኞቹ እንደደረሱ ቦታዎችን እንመርጣለን አንድ ጊዜ እዚህ በቅርብ እንደውም ከከተማው ጣስን ጎርጎርቻ የሚባል ቦታ አለ እዛ አካባቢ የተራቆተ ቦታ ነው እንዲሁም ደግሞ ራቅ ብሎ ዲፎረስትድ ሆነና ብዙ ጊዜ በአፈር መታጠብ የሚጠቁ ቦታዎችን የሪፎረስቴሽን ስራዎችን እንሰራባቸዋለን ማለት ነው ስለዚህ ምርምሩ ብዙ ጊዜ የኮሚኒቲ ሰርቪስ ዳይሜንሽን አለው ማለት ነው ጂንካ ካይሳ አካባቢ 7 ኪሎ ሜትር የድንጋይ ካብ በመስራት በአካባቢው ላይ ይታየ የነበረውን የጎርፍ አደጋና ጎርፉን ተከትሎ የሚከሰተውን የመሬት መንሸርሸር ታድጓል። ዝናብ ሲዘንብ ጎርፍ ብዙ ነው አሁን ዝም ይመጣ ቤትም ብዙ ቤት ነው ወስዷል አራት ልጆችም ውሃ በልቷል ጎርፉ ሲመጣ ከፍትም ብዙ ነገር ነው ተበላው ፍየልም አሁን ግን ሲዘንብ በአሁን ወቅቱ እንደዚህ አይበላ ማሳ አምስት ማድ ነበር እዚጋ ቅድሚያ ካልተዘራኝ አያስዘራም ነበረ ዘንድሮ እግዚአብሔር ይመስገን ዘርቻለሁ ምንም አልመጣም በቦዩ ያልፋል ኖርማሊ እሱ ገና በሂደት ላይ ያለ ያላለቀ ፕሮጀክት ነው እንደውም አሁን ተጨማሪ ፈንድ ተመደቦለት ከጽፈት ቤታችን እየሰሩበት ያለው ነው አሁንም አገልግሎት እየሰጠ ነው ብዙ ጊዜ በጠንካራ ጎን የምንጠቅሰው የኮሚኒቲ ሰርቪስ ፕሮጀክታችን አካል ነው የምርምሩ ችግር ነው ካሁን በፊትም ከመሬት ውስጥ መገኘት የሚችሉ ነገሮች እንዳይገኙ ያደረገው ከላይም ያሉ ነገሮች በትክክል በሰላ ላይ እንዲውሉ ያላደረገው የምርምር ውጤት አለመኖር ነው እና አሁን ግን የሚመጡ ተመራማሪዎች እስከ ቦታው ድረስ ስለሚሄዱ ችግሩን ያውቁታል
ያቃልሉታል። ኮሚኒቲ ሰርቪስ ዳይሬክተሮይት አለን ይሄንን ስራ የሚከታተል በዛ ስር ባለሙያዎች አሉ እና ይሄ ደግሞ ዘላቂ እንዲሆን በተቻለ መጠን እንሰራለን ማለት ነው። በአካባቢው የተለያዩ ቦታዎች ላይ የህዝብ መጸዳጃ ቤቶችን ይሰራል። በዞኑ በሚገኙ ትምህርት ቤቶች ላይ ጥናት በማድረግ ጉድለታቸውን በመለየት ትምህርት ቤቶችን ያድሳል፣ አዳዲሶችንም ይሰራል። ኮምፒውተሮችን ጨምሮም ሌሎችንም የትምህርት መርጃ ቁሳቁሶችን ይሰጣል። ለዚህ ደግሞ አንዱ ማሳያ የሚሆነው በቅርብ ከዚህ ዩኒቨርሲቲያችን አጠገብ የሚገኝ አልጋ የሚባል የፕራይመሪ ስኩል አለ። የዛን ትምህርት ቤት ድሳት አስጀምረናል። እንደ ፕሮጀክት ነው መንገይራቸው። ብዙ ጊዜ ፕሮጀክት እናደርጋቸውና እስከ ሆነ ፌዝ ድረስ ማለት ነው ግራጁዌት እስኪያደርጉ ድረስ ወይንም እስኪጠናቀቁ ድረስ ዩኒቨርሲቲው ያለውን ሰፖርት ድጋፍ እንሰጣለን ማለት ነው። በዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ጽፈት ቤት ስር የሚገኘው የቴክኖሎጂ ሽግግርና የዩኒቨርሲቲ ኢንዱስትሪ ትስስር የተሰኘው ዳይሬክቶሬት የተለያዩ ቴክኖሎጂ ነክ የሆኑ ስራዎችን እንዲሰሩ ያደረገ ይገኛል። ይህም ተማሪዎች የተግባር ትምህርታቸውን ከኢንዱስትሪ እንዲያገኙ ከማድረግ ባለፈም የአካባቢው ማህበረሰብ የቴክኖሎጂ ሽግግር እንዲያገኝ ያደርጋል። ለሃርቨስቲንግ ጊዜ የሚያገለግሉ ለማጨጃም ሊሆን ይችላል እንደ ለወተት ማለብ የሚሆኑ እንደዚህ አይነት ቴክኖሎጂዎችን ፖሊቴክኒክ ኮሌጅ እዚህ በከተማ ውስጥ የሚገኘው ያሰራን ወደ ህብረተሰቡ እየሞከርን ለማሰራጨት እየሰራን ነው ማለት ነው። ይህ ተሳቢም ዩኒቨርሲቲው ለማህበረሰብ አገልግሎት ይውላል ብሎ ከሰራቸው ቴክኖሎጂዎች አንዱ ነው። ከተማ ውስጥ የሚገኙትን እነኚህ ስራ ያጡ የህብረተሰብ ክፍሎችን ወይም የሌላቸው ለጊዜው አንደኛ ስራ እንዲጀምሩበት ታስቦ ነው። እንደ ብዙ ፐርፐዝ ይኖራል ብለን ያሰብነው ተንቀሳቃሽ ኪዮስኮችንም ሊሰሩባቸው ይችላል ተብሎ ነው የታሰበው። በሌላ በኩል ደግሞ እንደዚሁ ምናልባት ለነኚህ አካላትና ምናልባትም እንደዚሁ ለአግሪካልቸራል ፕሮዳክቶችን ለማመላለስ በቀላሉ መንቀሳቀስ ለሚችሉ መጠቀም ያስችላል ብለን ነው እንግዲህ ፊት በሚያደርገው መንገድ ለማሰራጨት እንሞክራለን ማለት ነው። ዩኒቨርሲቲው ጥናት ከሚያደርግባቸው ቦታዎች አንዱ ይህ በዞኑ የሚገኙ የ16ቱ ብሔረሰቦች ጉዳይ የተሰነደበት የምርምር ማዕከል ነው። ማዕከሉ በውስጡ የሙዚየምና የቤተ መጻሕፍት አገልግሎቶችን አካቷል። የተወሰኑ ተመራማሪዎች የውጭ ዜጋም የሀገር ውስጥ ተመራማሪዎችም ጥናት ለማድረግ ሞክረዋል። ግን ብዙ ያልተዳሰሱ ያልተጠኑ ያልተሰነዱ ቱቦ ባህሎች ስላሉ በጣም የሪሰርች ፖቴንሻል ኤሪያ ነው ተብሎ የሚታወቀው። ዩኒቨርሲቲያችን አምና ባደረገው በሁለት ዙር አድርጓል። 2011 እና 12 ላይ የጥናት ርዕሰ ጉዳዮችን የመለየት ስራ ቴማቲክ ኤሪያ የመለየት ስራ ሰርቷል። በዚህ ውስጥ አብዛኛውን ጉዳይ የያዘው የባህል የታሪክና የቋንቋ ጥናት ርዕሰ ጉዳዮች ናቸው። የጠፉ የተረሱ ባህሎችን ቋንቋዎችን ታሪኮችንም አውጥቶ የመሰነድ ከዛም ከማህበረሰቡ ጋር የማወያየት የውይይት መድረኮችን በመፍጠር ከባልድርሻ አካላት ጋር መረጃ የመለዋወጥ ስራ ነው እየተሰራ ያለው። አሁን ከዚህ በተጨማሪም በአካባቢው ድንገተኛ የተፈጥሮ አደጋ ሲከሰት በሰዎች አሊያም በእንስሳት ላይ ወረርሽኝ ሲደርስ ፈጥኖ ተገቢውን ድጋፍ ሲያደርግ ቆይቷል። ኮቪድ-19ን በተመለከተም ለዩኒቨርሲቲውና ለአካባቢው ማህበረሰብ ተከታታይ የግንዛቤ ማስጨበጫ ስራዎችን ሲሰራ ቆይቷል። በጂንካ አጠቃላይ ሆስፒታል የኮቪድ ማዕከል በመክፈት ማህበራዊ የጤና አገልግሎት እንዲሰጥ እያደረገ ይገኛል። ዩኒቨርሲቲው ውስጥ ላይ እስካሁን ድረስ ኮቪድን በተመለከተ ምንም የተፈጠረ ችግር የለም። በተማሪዎችም ሆነ በሰራተኞቻችን አካባቢ የተከሰተ ነገር የለም። ግን እንደ አገር ስንወስድ በአጠቃላይ በሀገራችን ላይ ሆነ በጂንካ ላይ የነበረው ተጽዕኖ በቀላል ሊወሰድ የሚቻል አይደለም። ሁሉም መምህራኖቻችንና የአስተዳደር ሰራተኞቻችን ከተማ ነው የሚኖሩት። ተማሪዎቻችን ሁለት ሶስት ከተማ ላይ ደርሰው ይመጣሉ። ስለዚህ ዞኑ ላይ ያለው ሁኔታ ባልተሻሻለበት
እኛ ዩኒቨርሲቲ ላይ ብቻ ቁጭ ብለን የምንነድበት መንገድ የለምና ዞኑ የተቸገረበትን ጉዳዮች እንዲለዩና እኛ ምረዳቸው ምን ይችላልውን ዲስከስ አደረግን ተነጋገርን በዛ መሰረት አሁን በጣም እየተቸገሩ ያሉት የኦክሲጅን ሲሊንደር ነበር እና ራሱ ጋዙም ችግር ነበር ወደ 30 የሚሆኑ ሲሊንደሮች ከነ ጋዙ ማለት ነው ከነ ኦክሲጅን ጋዝ ተሞልቶ ለዞኑ ውስጥ ለሚገኘው የጂንካ ሆስፒታል ለመስጠት ይችላል አዲሱ ሴንተር ደግሞ ተጨማሪ ድጋፍ ይፈልጋል ይሄንን እንግዲህ ከዞኑ ጋር አውርተን ማረግ የምንችለውን ነገር እንደገና አሁንም ለማረግ እንቀጥላለን ማለት ነው ዩኒቨርሲቲው በስሩ በሚገኘው ቢዝነስ እና ልማት ዘርፍ አማካኝነት በግቢው የሚከናወኑ የግንባታ ስራዎችን ተቆጣጥሮ እየሰራ ሲሆን በቢዝነስ ዘርፉ ደግሞ የዩኒቨርሲቲውን አቅም ለማጎልበት የተለያዩ ገቢ ማምጫ ስራዎችን እየሰራ ይገኛል ለዚህ ደግሞ በ2011 በ11 በሪዎች የጀመረው የማደለብ ስራ ተጠቃሽ ነው ከግብርና ኮሌጅ እንሰሳት ሳይንስ ትምህርት ክፍል አለ ከነሱ ጋራ በጋራ በመሆን ነው የተጀመረው ስራው ማለት ነው አደለበን ስናያው ስራው ውጤታማ ስለሆነ ጥሩ ውጤት በሰዓቱ ስላስገኘ ያንን ዘርፍ አጠናክረን መቀጠል ፈለግን ማለት ነው እና እስከዛሬም ድረስ አሁን ወደ 6ኛ ዙር በሬዎችን ያስገባን ነው ያደለብን እየሸጥን እስካሁን በጥሩ ዋጋም እየሸጥን ነው አንድ ዙር አመከተን ሸጠናል ወደ 35 ፍየሎችን አሁን ደግሞ ወደ 38 አካባቢ የሚሆኑ ሁለተኛ ዙር አስገብተናል ማለት ነውና እነዛንም አደለብን በጥሩ ሁኔታ ነው የሸጠነው ማለት ነው ስጋቸው በጣም ጥራት ያለው ነበር ሰው በጣም ጣም ያለው ወዶ ነው ፍየሎቹን ገዝቶ የተጠቀመው ያው አስተያየትም ስለምንሰበስብ ማለት ነው ውጤቱን ያያየን ያሰፋን ወደ ወተት ላሞች ዝርያ የተሻሻሉ ዝርያዎችን ከሆለታና ከአዳማ ዝርያዎችን ገስተን አምጥተን ወተትም መስጠት ጀምረዋል ይሄንን ወተት ለዩኒቨርሲቲ ኮሚኒቲ በጣም በዝቅተኛ ዋጋ ያዳረስን ነው አሁን ላይ ማለት ነው ከዚህ አልፈንኛ ማህበረሰቡ የወተት ተጠቃሚ እንዲሆን ፈልጋለን ጂንካ ከተማ የወተት እጥረት አለ ቆላልጣይ ዶሮ እርባታ ጀምረናል ወደ 1000 የሚሆኑ ዶሮዎች ነው ያስገባነው ለመጀመሪያ ጊዜ የሞከርን ነው ጥሩ የሆነ ህንጻ ገንብተንላቸዋል እንክብካቤ የሚያደርጉላቸው በቅርበት የሚንከባከቧቸው አሉ ባለሙያዎች ከንስሳት የማደለብ ስራ በተጨማሪም የእርሻ ስራ በዩኒቨርሲቲው ግቢ በስፋት እየተከናወነ ይገኛል ከእንሰሳቶቹ የሚወጣውን የበት ኩስ ወደ መሬቱ ላይ ስንጥል መሬቱ በጣም ለም የሆነ እንትን ስናያ በነሰራበት ብለን ከኮሌጅ ጋር ያሉት ባለሙያዎች ጋርም መምራን ጋርም ኮሙኒኬት አደረግን በጣም ወኔ ያላቸው እኛ ጋር ያሉ ሰራተኞች በጣም ለሰራ ተነሳሽነት ያላቸው ናቸው ወደዛ ዘርፍ ገባን ሙዝ ለማት ብለን ጀመርን በመጀመሪያ የጀመርነው ቦታው አልሆነም ኢሚዲየትሊ ነቀልና ወደ ተሻለ ቦታ ላይ ትራንስፈር አደረግን እንደምታዩት እንግዲህ በጣም ደስ የሚል ሁኔታ ሙዞች ጻድቀው ፍሬ ማፍራት ጀምረዋል ፓፓያ ዝርያ ከአርባ ምንጭ ዩኒቨርሲቲ ነው ዝርያውን ያመጣነው ከአርባ ምንጭ ዩኒቨርሲቲ ተሞክሮ ለንቀስም ሄደን ፍሬ ነበር ይዘን የመጣነው መጀመሪያ ፍሬውን አምጥተን እዚህ አፈላል አፍልተን እዚህ በዚህ ሳይድ ያለውን ተከልነው ዳ 500 አካባቢ የሚሆነው መጀመሪያ ነው ተከልነው አድጎ በጣም ከአመት ባነሰ ጊዜ ውስጥ ማለት ነው ፓፓያው አድጎ ፍሬ አፍርቶ እንግዲህ በጣም ብዙ ሸጠና ከፓፓያው አሁን አንተ ያያችሁ ሳይሆን በጣም በአንዱ ፓፓያ ላይ ከ30 ከ40 እስከ 50 የሚጠጋ ፍሬ ነው የሚይዘው አንዱ ዛፍ ማለት ነው ቀይ ስር በተደጋጋሚ እየተከልነው ጥቅል ጎመን ያበሻ ጎመን ካሮት
እና አሁን ደግሞ በቅርብ ማቴም ጀመረን በባለፈው በጣም ቆንጆ ውጤት ስላገኘን መሬቱንም ቼክ አድርገነው ፍሬው ጥሩ ስለሆነ በስፋት ቲማቲም የሰራን ነው አሁን ያለነው ማለት ነው። ለሁለት አላማ የስኳር ድንች አልመተናል ማለት ነው። ስኳር ድንች ያለማ ነው አንድም ለእንስሳቱ መኖ ነው፣ ቅጠሉ መኖ ነው፣ ስሩንም እንመገባለን። ከዛ ውጪ ደግሞ እንሸጣለን። በጣም ምርጥ ዝርያ ነው ስኳር ድንች እኛ ጋር ያለው። ከዛ ውጪ ያው ቡና ጀምረናል። እዛ ጋር ቀደም ያያችሁት ቡና ተክለን ከሜጸር ነው ምርጥ ዘር ቡና ያመጣ ነው አምጥተን ሁሉም ጸድቋል። ከዚህ ውጪ ለገቢ ማመንጫ የሚሆነንን የተለያዩ አገልግሎቶች የሚሰሩ ሼዶችን ሰርተናል። ወደ 14 የሚሆኑ ሼዶችን ሰርተናል። ሼዶችን ሰርተን ተማሪዎቹ ከግቢ ውስጥ ወይም የሌሎችም የዩኒቨርሲቲ ማህበረሰብ ግቢ ውስጥ የተለያዩ አገልግሎቶችን እንዲያገኙ አመቻችተናል ማለት ነው። ስለዚህ በዚህም ዩኒቨርሲቲውን ገቢ ለመጨመር እየሰራን ነው ያለነው እና እኛ አውጥተን ምርት የምንሸጠው ገበያ ያረጋጋል። ሁለተኛ እዚህ የሚደረገውን አጠር ባለ ጊዜ መድረስ የሚችሉ የምርት አይነቶችን ኮሚኒቲው ወይም ማህበረሰቡ ወስዶ ለራሱ እንዲሰራ የምንፈልገው ዋናው ነገር እሱ ነው። ከ2010 ዓመተ ምህረት ጀምሮ የመማር ማስተማር የምርምርና የማህበረሰብ አገልግሎት ስራዎችን በተቀናጀ መልኩ ሲሰራ የቆየው ጂንካ ዩኒቨርሲቲ አሁን ደግሞ የዘንድሮ ተመራቂ ተማሪዎችን ቸኝቶ አዳዲሶችን ለመቀበል ዝግጅቶችን አጠናቋል። ተመራቂ ስለሆንኩ ደስ ብሎኛል። ተተኪዎቻችንን ደግሞ ካለን እንቀበላለን። ጂንካ ለመምጣት ምንም የሚደብር ነገር የለውም ማለት ከውጭ ሆኖ ሲሰማና ሲመጣ የሚታየው ነገር አንድ አይደለም። መታችሁ ብታዩት ላይክ ታሪካዊ ቦታም ጭምር ነው። በጣም ብዙ የሚታይ ነገር አለው ጂንካ። ኑ ነው የምለው፣ ደስ ይላል በጣም። ሰው ሩቅ ነው ዳር ነው ብሎ ያስባል፣ ግን ንጹህ ሰላማዊ ህዝብና አስተሳሰብ ያለበት አካባቢ ነው እና ሳይሰጉ ቤተሰቦቻቸውንም የሚሰጠው ምክር ለእኛ እንደ ቤተሰብ ይላኩልን፣ እኛ ተቀብለናቸው አስተምረን አብቅተን እንደ ላኩልን አይደለም አሻሽለናቸው አበልጽገናቸው መልሰን እንሰጣቸዋለን።